ወደ ትምርታችን እንሄዳለን። የትምርታችን ርስ እንደዘመሩልን እኔ ነኝ ያለው ነው። ዛሬ ክፍል 8 ነው። የዛሬ ሳምንት የጀመርነውን አልጨረስንም። ከደረስንበት ክፍል 7 ላይ ያንኑ ክፍል እንቀጥልና በተቻለ መጠን ለመጨረስ እንሞክራለን። ዮሐንስ ወንጌል ምዕራፍ 14 ሁላችንም እንነሳና ቁጥር 6ን እናነባለን። ያለፈውን ሳምንት ያልሰማችሁ መከታተል ትችላላችሁ፣ አስፈላጊ ነው። ካቆምኩበት ነው የምቀጥለው። ቁጥር 6 ምን ብሎ ይናገራል? ጌታ ኢየሱስ ክርስቶስ ነው እኔ ነኝ ያለው። እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። ፒሬድ። በእኔ በቀር ወደ አብ የሚመጣ የለም። እኔ መንገድ፣ እውነት፣ ሕይወት ነኝ አለ ጌታ ኢየሱስ ክርስቶስ። አንገቶቻችን ዝቅ አድርገን ጸልያለን። እግዚአብሔር ሆይ ባለን በዚች በጥቂት ጊዜ ሰማያዊ የሆነውን ያንተን እውነት ለመግለጽ እንድንችል፣ እግዚአብሔር ሆይ ማንነትህን፣ ታላቅነትህን መግለጽ እንድንችል፣ ቃሌ የሚልህን መግለጽ እንድንችል እግዚአብሔር ሆይ እርዳን። ለምንሰማውም ለምናገረውም ጸጋ አብዛልን። በኢየሱስ ስም አሜን። ሀ መዘምራን የቤተ ክርስቲያናችን ግሩም መዝሙር ዘምረውልናል። እኔ ነኝ ያለው ነው አርስታችን። እሱን ዘምረውልናል። አንዳንዶቻችሁ ይሄ በዚህ ባለፈው 7 ሳምንት ውስጥ ብዙ ጊዜ የደገምነው ቃል ነው። አኒሁ ወይም አናሁ የሚለው እኔ ነኝ የሚለው የእግዚአብሔር ስም ነው። እግዚአብሔር ለሙሴ የነገረው አዲስ ስም ነው። ከዛ በፊት የማይታወቅ የነበረ ቃሉ ብሉይ ኪዳን በዕብራይ ስለተጻፈ ኢዬ አሼር ኢዬ ነበረ የሚለው። ያ ማለት ኢዬ አሼር ኢዬ ማለት ያህዌ ማለት ነው ብያቸዋለሁኝ። ያህዌ የሚለው የእግዚአብሔር የቃል ኪዳን ስሙ በጣም የከበረ ከመሆኑ የተነሳ ሰዎች በአንደበታቸው ሊጠሩት አይችሉም ነበር። አንድ ጊዜ ብቻ እንደሚጠራ በእስራኤል ምድር፣ እሱም ደግሞ በሊቀ ካህኑ እየፈራ እየተንቀጠቀጠ ወደ መቅደሱ ሲገባ ብቻ ይጠራው እንደነበረ ነግሬያቸዋለሁኝ። እና ይሄ ቃል ሊጠራ ስለማይችል ምትክ እየተጠቀሙ ነበር የሚናገሩት። ሐሼም ለምሳሌ አንዱ ነው። ሌሎችንም ጣል አድርጌላችሁ ነበር። ሌላው በዕብራይስጥ ያው እኔ ነኝ ማለት ነው። አኒሁ የሚለውን ቃል ነው። አኒሁ ዕብራይስጥ ነው። የዛ ትርጉም በአርማይክ ኢየሱስ ክርስቶስ በተናገረው ቃል አናሁ ነው። ጌቴሴማኒ ላይ ሊይዙ ሲመጡ ማንን ትፈልጋላችሁ ተብለው ኢየሱስ እንደሆነ ሲናገሩ ዘ ፓሽን የሚለውን ፊልም ያያችሁ ደጋግሜ እንደነገርካችሁ ጌታ ያለው በአርማይክ ነው። ያ ፊልም የተሰራው አናሁ ነው። ከስሙ ገናናነትና ታላቅነት የተነሳ ሊይዙት የመጡት ፈሪሳውያን ሌሎችም ሁሉ ሳይቀር እንደ ተፈነጋገሉ ታውቃላችሁ። እና ግን ወዶ ራሱ በሰዎች ፈቃድ ፊት ጊዜው ስለደረሰ በቁጥጥራቸው ስር መዋል ችሏል። ነገር ግን ጌታ ኢየሱስ ክርስቶስ እኔ ነኝ ያለው ነው። ለሙሴ የተናገርኩት እኔ ነኝ ማለቱ ነው። ያ ቃል በግሪክኛ እንደውም በብሉይ ኪዳን ዘመን ራሱ ክርስቶስ ከመምጣቱ ወደ ምድር 250 ዓመት ቀደም ብሎ ሴፕቱጀን ሲተረጎም ኢጎ አይሚ ተብሎ እንደተረጎመም ነግሬያቸዋለሁኝ። አዲስ ኪዳን ውስጥ ደግሞ ጌታ ኢየሱስ ክርስቶስ እኔ ነኝ ባለበት ቦታ ሁሉ አዲስ ኪዳን በግሪክ ከመጻፉ የተነሳ ኢጎ አይሚ ነው የሚለው። እና ጌታ ኢየሱስ ክርስቶስ ለሙሴ የተናገርኩት እኔ ነኝ ያኒ የሹዋ ያህዌ ነኝ ማለቱ ነው። እና ይህንንም ደግሞ ከዮሐንስ ወንጌል ስለ አምላክነቱ በግልጽ ከተነገረበት ወንጌል ብዙ ቦታ አይተናል። በተለይ ምዕራፍ 8 ቁጥር 58 አምላክነቱን ሲናገር የገባቸው ፈሪሳውያን በድንጋይ ሊወግሩት ሊገሉትም እንደነበረ ሁሉ ተነጋግረናል። ገብቷቸዋል፣ ያውቃሉ።
እንደውም ሊገሉት ከፈለጉበት ምክንያት አንዱ አንተ ሰው ሆነ ሳለ ያው ሰው ሆኖ እንደተወለደ መካከላቸው እንዳደረ ያውቃሉ። የማን ልጅ እንደሆነም ያውቃሉ። ራስን ከአምላክ እኩል በማድረግ ነው ምንገልህ እንጂ ስላደረካቸው መልካም ስራዎች ውር ስላበራ አንካሳ ስላዘለልክ የሞተ ስላስነሳ ስለዚህ አይደለም ብለውታል። ነገር ግን ራስን አምላክ በማድረግ ነው ብለዋል። ገብቷቸዋል። እኔ ሁ የሚለውን ስም መጠቀሙ እኔ ነኝ የሚለውን ቃል መጠቀሙ ራሱ በጣም ነው የገባቸው። ይሄ ኢየሱስ ክርስቶስ ያንንም ክሌም ከማድረጉ በላይ ዮሐንስ ወንጌሉ 7 ጊዜ ይሄንኑ ተቀጣይ ቃላት በመጨመር ለሰዎች ሊሆን የሚችለውን አምላክነቱን በሚገልጹ 7 ቋንቋዎች ራሱን ገልጿል። ከመጀመሪያው ጀምሮ በሩ እኔ ነኝ ከሚለው ጀምሮ አንድ ባንድ አይተናል። እሱ የበጎች በር ነው። እሱ የበጎች እረኛ ነው። ሁሉን ነገር እኔ ነኝ ያለውን ስንማር ቆይተን 5ኛው ላይ ደርሰን ያለነው እኔ መንገድ እውነት ህይወት ነኝ የሚለውን ነው። አልጨረስነውም። መንገድ የሚለውን በደንበኛው ያለፈው ሳምንት ተነጋግረንበታል። ጌታ ነኝን 3 ነገሮች መናገር ብቻ አይደለም፣ ነኝን ሲል አምላክ መሆኑን ያህዌ መሆኑን እሱ ሙሴን ያናገረው በዛ ቁጥቋጦ ቦታ ወይም ደግሞ በብሉይ ኪዳን በሰዓት አምድ የመራቸው ከስላሴ አንዱ የሆነ ከብርሃን የተወለደ ብርሃን ከእግዚአብሔር የወጣ እግዚአብሔር እንደሆነ እያረጋገጠ መናገር ብቻ ሳይሆን አሁን ደግሞ በእነኚህ ቃላት አምላክነቱን የበለጠ ገልጿል። እና አምላክነቱን በደንብ ነው ያረጋገጠው። ሲዘጋው በእኔ ካልሆነ በስተቀር ወደ አብ የሚመጣ የለም። 4 ነጥብ። የድነት መንገድ፣ ወደ እግዚአብሔር የመምጫ መንገድ፣ ወደ መንግስተ ሰማያት የመግቢያ መንገድ ሌላ የለም። በዚህ አይነት መንገድ መንግስተ ሰማያት መድረስ ይቻላል ያሉ ብዙዎች ናቸው። የተለያየ ሃይማኖት የጀመሩ ብዙዎች ናቸው። ይሄም ያም መንግስተ ሰማያት ያደርሳል የሚሉ የተለያዩ ሃይማኖቶች አስተምሮቶች እንዳሉም የታወቀ ነው። ጌታ ኢየሱስ ክርስቶስ ግን ዘጋው ወደ አብ በእኔ ካልሆነ በስተቀር የሚመጣ ማንም የለም። መንገዱ እኔ ነኝ። መንገድ ከሌለ መሄድ የለም። መሄድ ከሌለ መራመድ መድረስ የለም። መንግስተ ሰማያት መግባት የለም። አንድ መንገድ ብቻ ነው ያለው፣ እኔ ብቻ አለ፣ ሌላ የለም። እኔ ከመንገዶች አንዱ ነኝ አላለም። ያም ያዋጣል፣ ይሄም ያዋጣል፣ ይሄም እንደ ሃይማኖታቸው አስተምሮ ያደርሳል አላለም። ኢቭን በሱ ስም የሚጠሩት ክርስቲያን የሚለውን ስም ወርሰው እንኳን የተለያየ ኦፕሽን አለ፣ በተለያየ አይነት መንገድ መግባት ይቻላል፣ በዚህም በዛም የሚሉትን ሁሉ እንኳን አላስተናገደም። በእኔ ካልሆነ በስተቀር በገሌም አላለም፣ በሚካኤልም በገብርኤልም ወይም በሌላም በሰዎችም ያለው ነገር የለም። በማን ነው አለ? በእኔ በቀር። ዘጋው። ወደ አብ የሚመጣ የለም። ደህንነት ከእኔ ውጭ የለም ማለቱ ነው። እና ዛሬ ሳምንት እንደተማርነው ይሄው ነው። እውነት ከሌለ ማወቅ የለም። እኔ ነኝ ከእውነቶች አንዱ አላለም። አም ትሩዝ አላለም። ኖ፣ የተጠቀመው ዴፊኒት አርቲክል ነው። ዚ ትሩዝ፣ እሱ ብቻ ነው፣ ሌላ የለም። እውነት እኔ ነኝ። በስጋ የተገለጸ እውነት ኢየሱስ ክርስቶስ ነው። እና እኔ ብቻ ነኝ አለ። እና ህይወት እኔ ነኝ አለ። ህይወት ሲል እቺ 70 ዓመት እሷም ከተደረሰች ነው፣ 80 ዓመት አብርሃም አይዘው ከያውም ከተደረሰች ነው። ለእሷን ማለቱ አይደለም። የዘላለም ህይወት እኔ ነኝ። ከእኔ ውጭ ህይወት የለም። በቃ ዘጋው። የዛሬ ሳምንት እንዳስተማርኳችሁ አንዳንዶች ይህን መጫን ይፈራሉ። ዛሬ ካለው
ብዙ ችግር የተነሳ እና ደግሞ ፖለቲካሊ ኮሬክት መሆንም አስፈላጊ ስለሆነ እና ሰዎች ኋላ ቀር ያረጀ ያፈጀ የድሮ ነገር ድርቅ ያለ ትምህርት ነው እንዳይሏቸው ሌሎችንም ያስተናግዳሉ። ክርስትና ግን ዶክትሪን ደህንነትን በሚመለከት መንገድ ኤክስክሉሲቭ ነው። እስቲ ኤክስክሉሲቭ በሉልኝ። ሌላውን ከሱ ውጭ ሁሉን የሚያገል ይሄም አለ ይሄም አለ ይሄም ያዋጣል ይሄም ያደርሳል አይደለም ነው። የክርስትና ትምህርት በሌላ መንገድ የለም። የሐዋርያት ሥራ ምዕራፍ 4 ላይ ያው ብዙ ጊዜ ምን ተክሰው ጥቅስ ነው ቁጥር 12 መዳን በሌላ በማንም የለም እንድንድንበት ለሰዎች የተሰጠ ክርስቶስ ከሚለው ስም ሌላ የለም አለቀ የለም እንጂ በቃ ይሁን የለም አለቀ ምንም የለም። ይህንን ነው ክርስትና የሚያስተምረው። ሳምንት አንዳንዶች የተለያየ ፕሉራሊዝም የሚል ያም ያዋጣል የስ ክርስቶስ ግን ሌሎችም አሉ የሚል አይነት አከታተል እንዳለ ዩኒቨርሳሊዝምም እንዳለ አብራርቻለሁኝ። አሁን እጄ ያንን አላብራራ እና ህይወት እሱ ብቻ ነው እውነት ነኝ አለ። እውነት እናገራለሁ አላለም። ስለ መንገስ ስለ ተማር ስለ እውነት እናውራ ዛሬ ስለ ህይወትም አውርተን ቶሎ መጨረስ ይችላልሁኝ። ወይም ስለ እውነት አስተምራለሁ አላለም። እኔ እውነት ነኝ። እኔ እውነት ማለት እኔ ነኝ። እኔ ራሴ አምላክ መሆኑን ያህዌ መሆኑን ማረጋገጡ ነው። አምላክ የሆነ ብቻ ነው እኔ እውነት ነኝ ማለት የሚችል። ምክንያቱም እውነት ከእግዚአብሔር ሐሳብ ከእግዚአብሔር ፈቃድ ከእግዚአብሔር ባህሪ ከእግዚአብሔር ክብር ከእግዚአብሔር ማንነት ጋር የተያያዘ ነው። እውነት እግዚአብሔርን የምትገልጽ ነች። እውነት መገለጽ የሚችለው በእግዚአብሔር ብቻ ነው። እግዚአብሔርነት ባይኖረው እሱ ራሱ እኔ ነኝ ያለው ባይሆን ያህዌ ባይሆን ኖሮ አኒሁ ባይሆን አናሁ ባይሆን ኢጎ አይሚ ባይሆን ኖሮ ይሄንን መናገር አይችልም ነበር። የእግዚአብሔር ማንነት ራሱ እውነት ነው። እርሱ እውነት ነው። እርሱ እውነት ያለው ሁሉ እውነት የሆነው እውነት ያለው ሁሉ እውነት ነው። እውነት የሆነው ይሄ ሐሰት ነው ያለው ሁሉ ሐሰት ነው። እሱ ይሄ ነው ያለው ሁሉ ያለውን ነው። ምክንያቱም እግዚአብሔር ብቻ ነው እውነት። መጽሐፍ ቅዱስ ስለ ሥላሴ አካል ሲያስተምር አብ ወልድ መንፈስ ቅዱስ ሶስቱንም ስለ ሶስቱ በየተራ ላሳያችሁ ከእውነት ጋር ያያይዛቸዋል። አስቀድመን አብን እናስቀድም። በሥላሴ አካል የሚቀርመው እሱ ነው። እግዚአብሔር አብ ብሉይ ኪዳኑስ የእውነት አምላክ ተብሎ ተጠርቷል። መዝሙር 31 ቁጥር 5 ላንብብላችሁ። በእጅ ነፍሴን እሰጣለሁ የእውነት አምላክ አቤቱ ተበይተኸኛል። ምን አይነት አምላክ? ስሙ ማን ነው? የእውነት አምላክ። ይሄ የአብ ስም ነው። ኢሳይያስ 65 ቁጥር 16 እንዲሁም በምድር ላይ የተባረከ በእውነት አምላክ ይባረካል በምድር ላይ የማለ በእውነት አምላክ ይምላል። አሁንም ምንድነው የሚለው ብሉይ ኪዳን አብን? ስሙ ማን ነው? የእውነት አምላክ። ከአብ ጋር የተያያዘ ነው። ከሥላሴ አካል ሁሉ ጋር የተያያዘ ነው ብያችኋለሁ። እንምጣ ወደ ወልድ ወደ ኢየሱስ ክርስቶስ። ስለ ክርስቶስ ከሚናገሩት ጥቅሶች የዛሬውን በቅድሚያ ለምን አልነግራችሁም? ክርስቶስ ስለ ራሱ ሲናገር እኔ እውነት ነኝ አለ። ይሄ ነው ከእውነት አንዱ አላለም። እኔ ብቻ እውነት ነኝ አለ። ጥቅሳችን ዮሐንስ 14:6 ነው። እዛ ዮሐንስ ላይ ያለን
ስለ ክርስቶስ ማንነት ስለሚያወራ ጥሩ አርጎ ጌታ ኢየሱስ ክርስቶስን አምላክነቱን የገለጸ ወንጌላዊ ቢኖር ዮሐንስ ነው። ከወንጌሎችም ሁሉ መጨረሻ የተጻፈው ዮሐንስ ነው። የዮሐንስም ወንጌል ዋና ዓላማ የክርስቶስን አምላክነት መግለጽ ነው። እንደውም ከሁሉ ዘግይቶ የሞተው እሱ ስለሆነ አንዳንድ የተሳሳቱ ሐሳቦች ሁሉ እንደመጡ ሁሉ አውቆ ሁሉን በሚያርም መንገድ ክርስቶስን ማንነት የገለጸ ዮሐንስ ነው። ምን አለ ሲጀምር? ልክ እንደ ዘፍጥረት እንደሚጀምር እግዚአብሔር በመጀመሪያ ስለሚል ዘፍጥረት ዮሐንስ ወንጌልም ሲጀምር በመጀመሪያ ምን ነበር ይላል? ቃል ነበረ። ቃል ማን ነው? ቃል ከእግዚአብሔር ጋር ነበረ፣ አብሮ ከአብ ጋር የነበረ ማለት ነው። አብ ሲፈጥር አብሮት የነበረ። ዘፍጥረት ላይም አብ ልፍጠር አላለም። ምንድን ነው ያለው? እንፍጠር ነው ያለው። ስለዚህ ከስላሴ አንዱ የሆነ ማለት ነው። እና ቃልም ከእግዚአብሔር ጋር ነበረ። ቃልም ራሱ ደግሞ ማን ነበር ይላል? እግዚአብሔር ነበረ። አዎ፣ አምላክነቱን ቁጭ አድርገው ተጠራጣሪም እንዳይኖር ከሆነ ሁሉ ከተፈጠረው ፍጥረት ሁሉ ያለ እርሱ አንዳች የሆነ የለም። ያለ እርሱ ጨረቃ አልተፈጠረችም፣ ፀሐይ አልተፈጠረችም፣ ምድር አልተፈጠረችም። ይሄ የእግዚአብሔር ዓለም እንዳለ በሙሉ አልተፈጠረም። ሰው አልተፈጠረም። እንስሳቱ፣ አራዊቱ፣ አዋፉ፣ በየብስ በባህር የሚኖሩት ሁሉ ማንም ያለ እርሱ የተፈጠረ የለም። አምላክ ነው። ይህን ካለ በኋላ ቁጥር 14 ላይ ሄዱ። ይሄ አምላክ የሆነው ሰዎችን ስለወደደ እግዚአብሔር የሰጠው ተስፋ በብሉይ ስለነበረ ኢቭን አዳም እንኳን ያን ተስፋ ስለሰማ የሴቲቱ ዘር እንደተባለ ታውቃላችሁ። የእባቡን አናት አናት የሚቀጠቅጥ ይመጣል የተባለ ስላለ የተስፋው ልጅ ይሄ ቃል የነበረው ከእግዚአብሔር ጋር የነበረው ሲፈጥርም ሲሰራም እግዚአብሔርን ምክር ውስጥ ከስላሴ አንዱ የሆነው ያለ እርሱ ምንም ያልተፈጠረው ቃልም ስጋ ሆነ፣ ሰው ሆነ ማለት ነው አይደለም? ከድንግል ማርያም ተወለደ፣ በመካከላችን አደረ። ግን ማንነቱን ሲገልጽ ምን ተሞልቶ ይላል? ጸጋና እውነት ተሞልቶ በመካከላችን አደረ። እውነት ምንድን ነው ብትሉ ኢየሱስ ነው። አብ እንደሆነ እውነት ክርስቶስ ነው። እኔ እውነት ነኝ አለ። ስለ መንፈስ ቅዱስ ሶስተኛው የስላሴ አካል ዮሐንስ ወንጌል ምዕራፍ 14 ቁጥር 17 እዚሁ ምዕራፍ ላይ ያዝነው ምዕራፍ ቁጥር 17 ላይ ክርስቶስ ሲናገር ስለ መንፈስ ቅዱስ ነው የሚናገረው። እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይችል የእውነት ምንድን ነው? መንፈስ ነው። መንፈስ ቅዱስ ማን ነው? የእውነት መንፈስ ነው። ብዙ መናፍስቶች አሉ፣ ብዙ መንፈስ አለ፣ ግን የእውነት መንፈስ ነው። ሌላም ጥቅስ ልስጣችሁ። ዮሐንስ 15:26 አሁንም ክርስቶስ ነው የሚናገረው። ዳሩ ግን ከአብ ዘንድ የምልክላችሁ አጽናኝ አሁን መጥቷል። እግዚአብሔር ይመስገን ልኮልናል። የጴንቴኮስቴ ቀን መጥቷል። 30 AD ላይ 30 ዓመተ ምህረት ላይ የጴንቴኮስቴ ቀን የባለ 50 ቀን መንፈስ ቅዱስ ወደ ምድር ወርዷል። ተስፋውም ሲናገር ክርስቶስ እያለ ምን አለ? ዳሩ ግን ከአብ ዘንድ የምልክላችሁ አጽናኝ እርሱም ከአብ የሚወጣ የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ይመሰክራል። ማን ነው ስለ እርሱ ስለ ክርስቶስ የሚመሰክር? የእውነት መንፈስ በመጣ ጊዜ። ስለዚህ የመንፈስ ቅዱስ ማን ነው? የእውነት መንፈስ ነው። አንድ የመጨረሻ ልጨምርላችሁ። ምዕራፍ 16 ዮሐንስ ወንጌል ላይ ቁጥር 13 ግን እርሱ የእውነት መንፈስ በመጣ ጊዜ እናንተንም ወደ እውነት ሁሉ ይመራችኋል። ትሰማላችሁ? የእውነትን መንፈስ የሚከተል እሱ የሚመራው የሚመራው ወዴት ነው? ወደ እውነት ነው። ነገር ግን ዛሬ የሚከተል ወይም ሰይጣንን የሚከተል ውቃቤ የሚከተል አይልም አይደለም እንዴ? ሌላውን ሁሉ የሚከተል ብዙ መናፍስት አሉ። ወደ እውነት የሚያደርስ መንፈስ ቅዱስ ብቻ ነው።
ስለዚህ መጽሐፍ ቅዱስ ይህንን ነው የሚያስተምረው። ስላሴን ከእውነት ጋር ያያይዝልናል። ይሄ መጽሐፍ ቅዱስ ማን ጻፈው? ከስላሴ አካል አንዱ የሆነው የእውነት መንፈስ የተባለው ማን ነው? መንፈስ ቅዱስ የጻፈው ነው። ስለዚህ መንፈስ ቅዱስ ስለጻፈው ያው ከስላሴ አንዱ አካል የሆነ ሰዎችን ተጠቅሞ ሰዎችን እንደ መሳሪያ ነው የተጠቀመባቸው ጻፈው። ስለዚህ የእግዚአብሔር ቃል እንለዋለን። እግዚአብሔር ቃሉን ይመስላል። በቃሉና በእግዚአብሔር መካከል ልዩነት የለም። እኛ ነን የምናወራው ሌላ፣ እኛነታችን ሌላ። እኛ ነን እግዚአብሔር እንደ ቃሉ ነው። ስለዚህ ይሄ ቃል የእውነት ቃል ተብሏል። ልስታችሁ ጥቅስ ብዙ ቦታ አለ ቃሉ። አንደኛ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 15 ላይ የእውነት ቃል ተብሏል። ኢየሱስ ክርስቶስ ጌቴሰማኒ ረጅም ጸሎት አድርጓል። በረጅሙ የክርስቶስ ጸሎት ውስጥ ክርስቶስ ከተናገራቸው ቃል አንዱ ስለኛ የጸለየው ነው። ጌታ ሆይ በእውነትህ ቀድሳቸው አለ። ቃልህ እውነት ነው። ስለዚህ በቃልህ ቀድሳቸው ማለት ነው። በእውነትህ ቀድሳቸው። ቃሉ እውነት ነው። የእግዚአብሔር ቃል እውነት ነው። መቀደስም ችሎታ አለው። ለምን? ስልጣን አለው። እግዚአብሔርና ቃሉ አንድ ናቸው። ጌታ ስለ ቃሉ ሲናገር ቃሌ የላኩትን ይፈጽማል እንጂ በከንቱ ወደ እኔ አይመለስም ብሏል። እግዚአብሔር ቃል ኃይል አለው፣ የሚሰራ ነው። መለወጥ እግዚአብሔር የፈለገውን ማድረግ ይችላል። ሰይጣን ይህንን እውነት ከሰዎች ይሰውረዋል። ለምንድን ነው ሰዎች ይሄ የማይገለጽላቸው? ሐዋርያ ጳውሎስ ግልጽ አድርጎታል። የማያምኑትን ሰዎች እንዳያምኑ ዲያብሎስ ምን አደረገ ይላል? ልባቸውን፣ አእምሯቸውን ጨለማ አደረገው፣ እንዳይገባቸው አደረገ ማለት ነው። እሱ ነው ሁሉን ነገር እንዳይገባ የሚያደርገው። ከዚህ የተነሳ ክርስቶስ እንኳን ራሱ በምድር ላይ በተመላለሰበት ጊዜ ያልገባቸው ስንቶች ነበሩ። ከነኛ አንዱ ጲላጦስ ነው። ክርስቶስ በጲላጦስ ፊት ቆሞ ሳለ ክርስቶስን ጥያቄ ጠየቀው። ጲላጦስ አንተ ንጉስ ነው ወይ አለው። አይ እኔ ንጉስ እንደሆንኩ አንተ ትላለህ። እኔ እውነት ለመሰክር ስለዚህ ተወልጃለሁ፣ ስለዚህም ወደ ዓለም መጥቻለሁ። በእውነት የሆነ ሁሉ ድምፄን ይሰማል አለው። የዚህ ጊዜ ጲላጦስ እውነት እውነት ስላለ ክርስቶስ እውነት ምንድን ነው አለ። አይገርማችሁም? የታወረ ሰው የተገለጸው በስጋ የተገለጸው እውነት ፊቱ ቆሞ ነበረ። ሊዳስሰው የሚችለው እውነት ፊቱ ተገልጾ ነበረ። ሳተው፣ አላወቀውም። ዲያብሎስ የሚያደርገው እንደዚህ ነው ማለት ነው። ሰዎች እውነት እንዳይገባቸው ያደርጋል። ሰው በተፈጥሮው ከምንም አይነት ቅንጣት ከሆነች እውነት ጋር አንወለድም። እኛ ከአዳም የወረስነው ጨለማ ስለሆነ ያንኑ ነው ይዘን የምንመጣው። ምንም ምንም ብርሃን ምንም እውነት ይዘን አንመጣም። ሰው እውነትን ካወቀ ለሰው የሚታወቀው እውነት በሙሉ ምን አይነት እውነት ነው? ዲቫይን ሬቨሌሽን፣ እግዚአብሔር ራሱ የገለጸው መለኮታዊ መገለጽ ብቻ ነው። እግዚአብሔር ባይገልጽ ስለ እግዚአብሔር ታውቃላችሁ? ራሱን ባያስተዋውቅ በቃሉ እግዚአብሔር ስለ እርሱ ሁሉን ነገር ባይነግረን ምን ታውቃላችሁ? ስለዚህ ማወቅ የምንችለው እውነት ሁሉ እግዚአብሔር የገለጸው መገለጽ ብቻ ነው። ዲቫይን ሬቨሌሽን ነው ማለት ነው እንጂ አብረን የተወለደ ነገር የለም። እንደውም ከተወለድን በኋላ እንደ ጲላጦስ ስለ እውነት እንዳንረዳ የሚያደርጉ ብዙ ብዙ ልማዶች አሉ። የቆዩ ብዙ ሺህ ዓመታት የቆዩ ሊሆኑ ይችላሉ። ባህል የሆኑም ሊሆኑ ይችላሉ። ልብ በሉ፣ እውነተኛ ታሪክ ነው ስነግራችሁ፣ ተረት ወይም ትርክት አይደለም።
እውነተኛ ታሪክ ነው። ይሄ ምንድን ነው? አንድ ጊዜ ዘመኑ እጅግ ብዙ ቆይቷል። ከግሪክ ፈላስፎች አንዱ አሪስቶትል እንዲህ ብሎ አስተማረ። ሊቃውንቱን በጊዜ የነበሩትን ሁሉ ሰብስቦ ነው። ረጅም ነው አሪስቶትል የነበረበት ዘመን። እና ምን አለ? ሁለት ነገሮች፣ አንዱ ክብደቱ በጣም የበዛ፣ አንዱ ክብደቱ በጣም የቀለለ ነገር፣ ሁለቱን ይዤ ወደ አንድ ከፍታ ቦታ ቦታና እኩል በወረውራቸው የትኛው ቀድሞ ይደርሳል ብሎ አሪስቶትል አስተማረ። የከበደው ነገር መጀመሪያ ምድር ላይ ይወድቃል አለ ታላቁ አስተማሪ አሪስቶትል ይህን አስተማረ። ወራት አለፉ። 1000 ዓመት ሞላ። 2000 ዓመትም ሞላ። አሁን ሰው ሁሉም ያውቀው ይህንን ነው አይደለም እንዴ? ሌላ ሰው ብቅ አለ። ከ2000 ዓመት በኋላ ጋሌሊዮ ይባላል። ስለ ስበት ያስተማረ ታውቃላችሁ አይደለም? በትምህርት ቤት የጋሌሊዮን ነገር የማያውቅ አለ? ጋሌሊዮ ሊቃውንቱን ሁሉ ሰበሰበና ያው አሁን በአይናቸው ላይ ያሳያቸው ነው። 5 ኪሎ ክብደት ያለው እቃ ያዘ። 5 ኪሎ በአንድ እጁ ደግሞ 1 ኪሎ ያለው የሚመዝን እቃ ያዘ። እዩ ተመልከቱ አለ። እነኚህን ሁለቱን እኩል እጥላለሁኝ እንዴት ነው የሚደርሱት አለ። ሁለቱም እኩል ምድር ደረሱ። በአይናቸው አዩ። አደነቁ። ግን ሊቀበሉት አልቻሉም። ለምን? ከ2000 ዓመት በላይ ያመኑት ባህል የሆነው ምንድን ነው? ከባዱ አስቀድሞ ይደርሳል የሚል ነው። ይሄ እኮ ነው ዛሬ በተለይ የእኛ ሰዎች የቆየ ድነትን በሚመለከት መንገድ የቆየ ባህል የሆነ ከአሪስቶትል የሰሙት ወይንም 1000 ዓመት የሆነ ማለቴ ነው። እንዲህ ያሉ ነገሮች ስላሉ በአይናቸው ቢያዩ እንኳን እውነት ተገልጾ ሌላ መቀበል አይችሉም። ጌታ ኢየሱስ ግን ምን አለ? አለቀ። እኔ መንገድ ነኝ፣ ከእኔ ሌላ ወደ መንግሥተ ሰማያት የሚያመጣ መንገድ የለም። እኔ እውነት ነኝ፣ ከእኔ ሌላ እውነት የለም፣ ማወቅ የለም፣ መገለጽ የለም። እኔ ሕይወት ነኝ፣ ከእኔ ሌላ ይሄ የለም አለ እና ሰዎች ከዚህ የተነሳ ባህል ትራዲሽን ስለሆነባቸው ብዙ ነገር ስህተትን እንደ እውነት ይቀበላሉ። ይህንን የመሰለውንም ጥቅስ ምዕራፍ 14 ቁጥር 6ን የመሰለውንም ጥቅስ ለመቀበል ይከብዳቸዋል። ሌላ የለም በእኔ በቀር እያለ እሱ የዘጋውን እነሱ አዲስ መስመር ይጽፋሉ። ዘግቶታል እኮ ጠባብ ነው ያደረገው። መቀበል ይከብዳቸዋል። ከእግዚአብሔር ይልቅ የለመዱት ባህል ስለሚያሸንፋቸው ማለት ነው። እውነት ምንጊዜም እውነት ናት። ሚሊዮን ሰዎች ተዉ፣ ሚሊዮን ቢሊዮን ሰዎች ቢቃወሟት፣ ስህተት ነች ቢሏት፣ እውነት ስህተት መሆን አትችልም። በሌላ ቃል ስህተት ደግሞ የፈለገውን ያክል ያንግሷት ይሸልሟት ይሸላል ሟት ሚሊዮን ቢሊዮን ሰዎች ሁሉ እውነት ነች ይበሏት፣ ስህተት እውነት መሆን ትችላለች? አትችልም። ሐቁ ይሄ ነው። እኔ እውነት ነኝ አለ። የእውነት ትርጉም በመጽሐፍ ቅዱስ ውስጥ ግልጽ ነው። ብሉይ ኪዳን የተጻፈው በዕብራይስጥ ነው። በዕብራይስጥ እውነት የሚለው ቃል እመት ነው የሚለው። ምንድን ያልከው? እመት። እውነት ከአማርኛ ጋር ተቃረበባቸው አይደለም? ትርጉሙ ምንድን ነው? ፈርምነስ፣ ፌስፉልነስ፣ ትሩዝ፣ ሹርነስ፣ ሪላይብሊቲ፣ ስቴቢሊቲ፣ ኮንቲኒዩንስ። በቃ እመት ይሄን ሁሉ ነው። ብሉይ ኪዳን የሚያስተምረው ይህንን ነው። አዲስ ኪዳን የተጻፈው በግሪክ ነው። የግሪኩ ቃል እውነት ለሚለው አላቲያ ነው።
አላቲያ ከአማርኛው አይቃረብም፣ ያው ግሪክ ስለሆነ ማለቴ ነው። ያኛው ሰማይቲክ ቋንቋ ስለሆነ ነገሩ በጣም የተቃረበ ነው። አንዳንዱ ቃል እንደውም ይወራረሳል። 100% ሳይሆን የተወሰነ ፐርሰንቴጅ አላቸው ሰማይቲክ ቋንቋዎች ሁሉ ማለቴ ነው። አላቲያ ነው የሚለው ሪያሊቲ ማለት ነው። አብ ወልድ መንፈስ ቅዱስ እውነት ነው። እግዚአብሔር እውነት ነው ያለው ነገር ሁሉ እውነት ነው። እግዚአብሔር ስህተት ነው ያለው ነገር ሁሉ ስህተት ነው። አብ ወልድ መንፈስ ቅዱስ ደግሞ የእውነት ምንጭ እንደሆኑ እነሱ ራሳቸው እሱ ራሳቸው ጥሩ ቃል አይደለም፣ ራሱ ሥላሴ እውነት ነው። እውነት ባህሪ አላት። ሳምንት ተስፋ ሰጥቻችሁ ነበር። መለኮታዊ ነች። ምንጯ እግዚአብሔር ነው። እውነት የእግዚአብሔር ነው። ስለዚህ እውነት ከሰማይ ነች። እውነት ከዚህ ምድር አይደለችም። እውነት አጀቡ ይቺ ነች፣ መልኳዬ ነው፣ ቁመናዋም ይሄ ነው ብሎ ሊገልጻት የሚችላትም አይደለችም። እውነት በሰዎች አስተያየት አትገለጽም። ወይም ደግሞ በሰዎች አስተያየት ብቻ ሳይሆን ሰርቬይ አድርገን ሰዎች ሁሉ ሰርቬይ ተደርጎ ባመጡት ሀሳብ አትወሰንም። የፈለገው ሰርቬይ ስታደርገዋል። በሰው ባህል አትገለጽም። እውነት የምትታወቀው በአንድ መንገድ ብቻ ነው፣ በመለኮታዊ መገለጽ ብቻ ነው። እግዚአብሔር ሲገልጽ እግዚአብሔር መስማት የቻለ እግዚአብሔር ሲገልጽ ያወቀ መስማት የወደደ ብቻ ሊያውቃት ይችላል። የእውነት ምንጭ እግዚአብሔር ብቻ ነው። ስለዚህ እግዚአብሔር ስለምንም ነገር ያለው እውነት ነው። ለምሳሌ ይህ ኃጢአት ነው ካለው ኃጢአት ነው። የፈለገው ዘመን ይውሰድ፣ ሰዎች የፈለገው ስልጣኔ የያዛቸው፣ ዛሬ ኃጢአት የሆነው ነገር ሁሉ እየተሽሙን የዚህ አሜሪካ ምድርማ ተውት፣ ታውቃላቸው አይደለም እንዴ? እዛ ዝርዝር ውስጥ ባልገባ የሚያሳብደው የሚያሰኘው ነገር ሁሉ ስም እየተሰጠው እንደ መልካም ነገር። ዛሬ ፈራ ተባ ይላሉ። እውነት እናውቃለን የሚሉ እንኳን ለመናገር ማለቴ ነው። እና እውነት ምንጊዜም እውነት ነችና እግዚአብሔር ኃጢአት ነው ያለው ነገር ኃጢአት ነው። እግዚአብሔር ይሄ ፍርድ ያመጣል ያለው ነገር ፍርድ ያመጣል። ሌላ ምርጫ የለም። ይሄ ያድናል፣ ይሄ ደህንነት ነው ያለው እግዚአብሔር ያለው ትክክል ነው። እግዚአብሔር እንዳለው ነው። እግዚአብሔር ያለው እንጂ ሚሊዮን ሰዎች ወይም ቢሊዮኖች የሚሉት አይደለም። ለዚህ ነው ሐዋርያ ጳውሎስ ሮሜ መልእክቱን ሲጽፍ ምዕራፍ 3 ቁጥር 4 ላይ ሰው ሁሉ ውሸተኛ ከሆነ እግዚአብሔር እውነተኛ ይሁን ይላል። እግዚአብሔር ሁል ጊዜ እውነተኛ ነው። እውነት መለኮታዊ ነች፣ ሰማያዊ ነች። ምንጯ ሰማያዊ ስለሆነ እውነት ፍጹም ነች፣ አብሶሉት ነች። ምክንያቱም እግዚአብሔር ብቻ ነው ፍጹም፣ ከእሱ በስተቀር ፍጹም የለም። እግዚአብሔር ፍጹም ብቻ የሚለው ቃል አንዳንዶችን አያረካም። አንድ ህንዳዊ ነበረ፣ ሲጸልይም ሲያስተምርም አይላይክም ልጆኜ ነው የሰማ የነበረው እግዚአብሔር ሂኢዚ አብሶሉት አብሶሉት ይላል። በቃ ፊልተሩ አብሶሉት ብቻ አይደለም፣ የአብሶሉት አብሶሉት ነው ይለ ነበር። እና እግዚአብሔር ፍጹም ነው። እውነትም ከእግዚአብሔር ስለሆነች ምንድን ነች? ፍጹም ነች፣ አብሶሉት ነች። አብሶሉት ስለሆነች ተጨባጭ ነች። እውነት አብሶሉት ከሆነች ተጨባጭ የሚባል ነገር የለም ማለት ነው። ሌላ ከሷ ሌላ እውነት ተጨባጭ ነች፣ ዩኒቨርሳልም ነች። ኢትዮጵያ እውነት የሆነ እዚህም እውነት ነው አይደለም እንዴ? እኔ ወደዚህ ሀገር ስመጣ ልጆች ሆነን ያው በጌታ ነን፣ ኃጢአት የምንለው ነገር ሁሉ እዚህ ሀገር ስመጣ ግራ እስከሚያጋባ ድረስ፣ ምክንያቱም የሰለጠነ ዓለም ነው፣ ሰዎች ተምረዋል፣ ነገር ሁሉ ሌላ አይነት ነገር ነው። እና አይ መቼም ኃጢአት ኢትዮጵያ ኃጢአት ከሆነ እንኳን አሜሪካ ጨረቃም ላይ ብትወጡ ኃጢአት ነው አልኩኝ።
አዎ፣ የትም ቢከድ ማለት ነው። የትም ቢከድ ማለት ነው። አይለወጥም። እውነት አብሶሉት ነች፣ ዩኒቨርሳል ነች። ስለዚህ ፍጹም ከሌለ ሌላው ምርጫ ሳብጀክቲቭ ነው የሚሆነው፣ ወይም ሪሌቲቭ ፕራግማቲክ ትሆናለች። ይሄ ከሆነ ሰው ሁሉ እንደ ራሱ እንደ ስሜቱ እንደ ፈለገው እንደ ደረሰበት እውቀት ሊገልጻት የሚችል አይደለችም። እውነት አብሶሉት ነች። የሰዎች የግል አስተያየት መሆን አትችልም። ስለዚህ እውነት የሆነው ብቻ እውነት ነው። የእውነት ተቃራኒ ውሸት ነው፣ ሐሰት ነው። እውነት ኤክስክሉሲቭ ነች። እውነት ከስተት ጋር ምንም ግንኙነት የላትም። እውነት ሁሉ ከእግዚአብሔር ነው። እውነት ሁሉ ከእግዚአብሔር ከሆነ ውሸት ሁሉ ከማን ነው? ከዲያብሎስ ነው። ጌታ ኢየሱስ ክርስቶስም እኮ ከየት ሰዎችን አላቸው? እናንተ አይደለም የማን ልጆች ናቸው አላቸው? ዲያብሎስ። ምክንያቱም እሱ ከመጀመሪያው ጀምሮ ውሸተኛ ነበረ ይላል። እግዚአብሔር እውነት ከእግዚአብሔር ከሆነ ውሸት ከዲያብሎስ ነው። ስለዚህ እንዲህ የሚባል ነገር የለም፣ አትሳሳቱ። የተለያየ ሃይማኖት ያላቸው ወይንም ይህን በክርስትና ስም እያሉ እንኳን በዚህ መንገድ ያዋጣል፣ በዚህ መንገድ ነው መንግሥተ ሰማይ መድረስ የምንችለው ብለው ድርቅ ላሉ፣ እነርሱ የያዙት እውነት ቨርስስ እኛ የያዝነው እውነት የሚባል ነገር የለም አለ እንዴ? እውነት አንድ ነው። የትም ቦታ በማንም ህይወት በምንም አይነት የክርስትና ማህበር ውስጥ አንድ ነው መሆን ያለባት። የኛ የነሱ የሚባል ነገር የላትም። ወይም ደግሞ ልክ እንደዛ ሰው የዛሬ ሳምንት ራባዩ ባልና ሚስት ሊያስታርቅ ተጠርቶ ሚስቱ ዝግዝግ አልጋ ልቧን ነገረችው። ዩ አር ራይት አላት። አይደለም እንዴ? ባልየው ደግሞ በተራው ሲናገር ሰማና ዩ አር ራይት አለ። ተማሪዎቹ ገረማቸውና ራባይ ምን ማለት ነው? ለዚህም ሰውዬ ራይት አልክ፣ ለእሷም ራይት አልክ። ሀው ካን ቦዝ ቢ ራይት? ሁለት ነገሮች ትክክል መሆን አይችሉም። ትክክል አንድ ከሆነ አንደኛው ስህተት መሆን አለበት። ስለዚህ የእሱ የዛ የሚባል የለም። የምታምኑትን እርግጠኛ መሆን ነው። አንደኛው ውሸት ነው። እውነት አንድ ነች። እውነት ነጠላ ነች። ሌላው ማወቅ የሚገባን ነጠላ ሲንግለር ነች። እንዲህ ፒስ ባይ ፒስ፣ ቁራጭ በቁራጭ ቢቃረኑም እንኳን የሚቃረኑ አስተያየቶች፣ ሃይማኖቶች፣ አስተምሮቶች አሉ አይደለም እንዴ? ቢቃረኑም እንኳን የሚባል ነገር የለም። ነጠላ ነች፣ ነጠላ ነች። ከእውነቶች አንዱ አይደለችም። ትሩዝ አይደለችም። ዚ ትሩዝ ዴፊኒት አርቲክል ነው ብያቸዋለሁኝ። ለምን? ምንጩ እግዚአብሔር ነው። እውነት አንድ ነጠላ በመሆኗ ሁልጊዜ ያውነች ሁልጊዜ ፈጣሪዋ ምንጭ የሆናት ራሱ ሁልጊዜ ያው ነው። አይደለም እንዴ? እኔ እግዚአብሔር አልለወጥም ይላል። ስለዚህ እናንተ የጠፋችሁ አይደላችሁም። ሌላው ቃሉ ውስጥ ብትፈልጉ ስማችሁ ብትፈልጉ የህዝቡም ስም ጨምሩበት። እግዚአብሔር ምንጊዜም አይለወጥም። ጌታ ኢየሱስ ክርስቶስም ያው ነው። ምክንያቱም ዕብራውያን ጸሐፊ ምዕራፍ 13 ቁጥር 8 ላይ ኢየሱስ ክርስቶስ ትላንት ዛሬ እስከ ዘላለም ያው ነው፣ አይለወጥም። እውነትም ከእግዚአብሔር ስለመጣች ሁሌ ያው ነች። ቃሉ ስለ ደህንነት፣ ስለ አምልኮ፣ ስለ ክርስቲያናዊ እርምጃ፣ ስለ ምንም ነገር ቢናገር አንድ ነው። እንደ ሰባኪው፣ እንደ አስተማሪው፣ እንደ ከተማው፣ እንደ አገሩ ወይም እንደ ቤተ እምነቱ መቀየር አይችልም። ከዚህ ሁሉ ውስጥ አንዱ ብቻ እውነት ነው። የትኛውን እንደምታምኑ እወቁ። ያ ነው እውነት። ተጨባጭ ነች እና ኦብጀክቲቭ ነች ብያቸዋለሁኝ። ቅድም እንዳልኩ ሳብጀክቲቭ አይደለችም እና አንዴ ጥቁር አንዴ ነጭ አትሆንም። እንደ ከለሯ አይለዋወጥም ወይም
ለአንድ ሰው አንድ ነገር ለሌላው ሌላ አትሆንም። እውነት አንድ ብቻ ነች። ሁሌ መቼም የትም መቼም የትም ባህሪው አንድ ነው። እውነት አትለዋወጥም፣ ኢሚተብል ነች። እኔ እግዚአብሔር አልለወጥም እንዳለው ነው። ቀድም ነግሬያቸዋለሁኝ። ሁልጊዜ ትክክል ነች። ዳዊት አቤቱ ቃልህ በሰማይ ለዘላለም ይኖራል ይላል፣ መዝሙር 119 ቁጥር 89። ኢሳይያስም ምዕራፍ 40 ቁጥር 8 ላይ ሳሩ ይደርቃል፣ አዲስ ኪዳን ውስጥም ይሄ ተጠቅሷል፣ አበባውም ይረግፋል፣ የአምላካችን ቃል ግን ለዘላለም ይኖራል። የሚለዋወጥበት ዓለም ላይ ነው ሁሉ ነገር የሚዘበራርቅበት የሚቀያየርበት። በዚህ በሚለዋወጥ ዓለም ይሄ አይለዋወጥም። የማይለወጥ ቃል ነው፣ ይለውጣል እንጂ አይለዋወጥም። ታይምለስ ነች እውነት። እግዚአብሔር ቃልም ታይምለስ ነው ለሁሉ ዘመን። በነ ጳውሎስ ዘመን የነበረው በነ ተስፋ ዘመን ያው ነው። የተለወጠ ነገር የለም ማለት። እውነት አውቶሪቴቲቭ ነች፣ ባለስልጣን ነች። ለምን? ከእግዚአብሔር የመጣች ስለሆነ ስልጣን አላት። ጌታ ሲናገር ምን አለ? ዮሐንስ 17:17 ቃልህ እውነት ነው፣ በእውነትህ ቀድሳቸው። መቀደስ የሚችለው ቃሉ ስልጣን ስላለው ነው። አይደለም እንዴ? እግዚአብሔር ቃል እኮ ስልጣን አለው። እንደውም ዕብራውያን ሲጽፍ ሐዋርያ ጳውሎስ ምዕራፍ 4 ቁጥር 12 ላይ የእግዚአብሔር ቃል ሕያው ነውና የሚሰራም ሁለት አፍ ካለው ሰይፍ ይልቅ የተሳለ እንደውም መሳል ብቻ ሳይሆን ነፍስን መንፈስን ስጋንና ጅማትንና ቅልጥምንም ይወጋል፣ የልብንም ስሜት ሁሉ ይመረምራል። እግዚአብሔር ቃል የሚሰራ ነው። ሰርጀን ነው ቃሉ። እና ሰርጀን ስታውቃላችሁ፣ ቀዶም ይጠግን እና ቀዶ ይጠግናል፣ ይለውጣል። እውነት እንዲህ ነው፣ ባለስልጣን ነው። እውነት ኃይል ነው። እውነት ወሳኝ ነው። ሰዓቱ ስለሄደ እዚህ ላይ ያቆማለሁ። የእውነትን ፓርት ሶስተኛውን ልግባና ቶሎ ቶሎ ሊጨርስ እና ሶስተኛው ያለው ክርስቶስ እኔ ምንድን ነኝ አለ። ህይወት ነኝ። ቅድም እንዳልኩት እቺ ትንሿን እስትንፋሳችን የምንኖርባትን የተወሰነች እድሜ ማለቱ አይደለም፣ ስለ ዘላለም ህይወት ማውራቱ ነው። እና ጳውሎስ ምን አለ? ክርስቶስ ለእርሱም እንደሆነ ሲገልጽ ክርስቶስ ለእኔ ህይወት ነው አለ። ሞት ደግሞ ጥቅም ነው። ህይወት ነው ሲል ይችን የተወሰነች 70-80 ዓመት ማለት ነው አይደለም፣ የሚያወራው ሌላ ነው። ህይወት የሚለው ሌላ ነው። ዮሐንስ 3:16 በእርሱ የሚያምን ሁሉ የዘላለም ህይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለም እንዲወደዋልና ይላል። የዘላለም ህይወት እንዲኖረው እንጂ ያውም ገልጾታል። ግልጽ ነው፣ ስለ ቅርቡ አይደለም። በቅርቡ አስተምሬያለሁ። አማርኛ ውሱን ነው፣ እንግሊዝኛም አንዳንዴ ውሱን ነው። ለምሳሌ ህይወት ለሚለው ላይፍ ብቻ ነው ቃሉ። አዲስ ኪዳን የተጻፈበት ቋንቋ ግን ሶስት ቃላት እንዳለው በቅርቡ ከዚሁ ምስባክ አስተምሬያቸዋለሁኝ። መዘምራን የሆኑ ሌሎች ዝግጅት አድርገው አንድ ጊዜ ለአጭር ጊዜ ስበክ ተብዬ ነግሬያቸዋለሁኝ። የግሪኩ ቃል ሶስት ቃላት ስላለው በፈርጅ በፈርጁ ነው የሚገልጸው ይህንን ህይወት የሚለውን ቃል። የመጀመሪያውን ቢአይኦኤስ ነው፣ ግን ግሪክኛው ቢዮስ ነው ፕሮናውንስ ሲደረግ ቢዮስ። ይሄ ፊዚካል ላይፍ ማለት ነው። ይሄ በአካል የምንኖረው ህይወት ነው። ባዮሎጂ የሚለው ቃል የመጣው ከዚህ ቃል ነው። እና ሉቃስ 8:14 ላይ ክርስቶስ ከተናገረው ምሳሌ የዘሩ በእሾህ መካከል ወደቀ ይልና ምን የሚል ቃል አለ እና ያ በእሾህ መካከል የወደቀው መንገዳቸውን ሄደው በህይወት ዘመን በሀሳብና በባለጠግነት ምቾት ይታነቃሉ የሚለው በህይወት ዘመናቸው የሚለው ቢዮስ ነው። ስለ ፊዚካል ላይፍ ነው የሚያወራው። ሁለተኛው ሱኬ ነው። ሱኬ ሶል ላይፍ ማለት ነው፣ ስለ ነፍስ የሚያወራ ነው። ማቴዎስ 16:25 ላይ አሁን አዲስ ኪዳን በተጻፈበት ቋንቋ ብትሄዱ ማቴዎስ 16:25 ነፍሱን ሊያድን የሚወድ ሁሉ ያጠፋታል። ሱኬ ነው የሚለው። ሱኬ ስለ ነፍስ ነው። ነፍሱን ሊያድን የሚወድ ያጠፋታል። ነገር ግን መጽሐፍ ቅዱስ ብዙ ቦታ
አንዳንዱን ጥቅሶች ላሳያችሁ። ዮሐንስ ወንጌል ምዕራፍ 1 ቁጥር 4 ላይ በርሱ ህይወት ነበረች ህይወትም የሰው ብርሃን ነበረች ይላል። በርሱ ዞዌ ነበር ነው የሚለው። ዞዌም የሰው ብርሃን ነበረች። ስለዚህ ሶስት ቃል ነው ያላቸው። ዞዌ ምንድነው? ዞዌ ማለት የእግዚአብሔር ህይወት፣ ዘላለማዊ ህይወት፣ ከእግዚአብሔር የተገኘው ህይወት ማለት ነው። ያ ነው። ይሄንን ነው ክርስቶስ እኔ ህይወት ነኝ ሲል ይሄንን ነኝ ማለት ነው። ለዚህ ነው እርሱን ያመነ ከሞት ወደ ህይወት ተሸጋገረ እንጂ ሁለተኛ ሞትን አይ። እና ዮሐንስ 10:10 ላይ ጌታ ምን ብሏል? ህይወት እንዲሆንላችሁ እስቲ ህይወት እንዲሆንላችሁ እንዲበዛላችሁ መጣው። ኦሪጅናል ይሄ ቃል የሚለው ዘዌ እንዲሆንላችሁ። ይሄንን እቺን 70 አመት አይደለም እንዲበዛላችሁ መጣው ነው። የእግዚአብሔር ህይወት፣ ዘላለማዊ ህይወት በዚህ ምድር ላይ ያለን መለማመድ የምንችለው ማለት ነው። ጌታ ይሄን ሁሉ ለማድረግ ልዩ ነው፣ በቂ ነው። ሌላ የለም፣ ተወዳዳሪ የለውም፣ አቻ የለውም፣ እሱን የመሰለ የለም። እና ለምን ልዩ ሆነ ክርስቶስ? ምክንያቱም ቶሎ ቶሎ ልንገራችሁ እና ልጨርስ፣ በማንነቱ ልዩ ነው። ማንም ከሴቶች ከተወለዱ ውስጥ ወይም ሰው ከሆነ ውስጥ አምላክም ሰውም የሆነ ማንም የለም። ይሄን የሆነ ማን ብቻ ነው? አንድዬ ብቻ እኔ ነኝ ያለው። ስለዚህ የሚለው ሁሉ ትክክል ነው። ሁለተኛ ዮሐንስ 8:13 ላይ እኔ ከላይ ነኝ ብሏል። እስቲ የፈለጋችሁትን የሃይማኖት መሪ ጥሩ፣ ሌላውንም ሁሉ እኔ ከላይ ነኝ ማለት የሚችል አለ? እሱ ነው። እንደውም ምን አለ ሲዘጋው በዚህ ወንጌል ውስጥ ከላይ ከመጣው በስተቀር ወደ ላይ ተመልሶ የሄደ የለም ይላል። ማንም እኮ የሄደ የለም ከሱ በስተቀር። አዎ አንዳንዶቻችሁ ኤልያስ ሄደዋል ትላላችሁ፣ ያውም በሳት ሰረገላ። ሌላስ ማን ሄደዋል? ሄኖክ ሄደዋል አይደለም? ያውም እግዚአብሔር ወሰደው አልተገኘም ይላል ቃሉ። ቃሉ ገባችሁ? መወሰድና መጥቶ በራሱ ኃይል መውጣት የተለየ ነው። ከሰማይ የመጣ ደግሞም ወደ ሰማይ ያረገ እሱ ብቻ ነው። ተመልሶ ደግሞ ይመጣል። ስለዚህ የሚለው ሁሉ ትክክል ነው። ሌላ የሚለው ሁሉ ትክክል መሆኑን መረጃ ልስጣችሁ። እንደርሱ ከመወለዱ 700 ዓመት 500 ዓመት አንዳንዴ 1000 ዓመት አስቀድሞ የተነገረ እንደ ተነገረውም ትንቢት በሕይወቱ የተፈጸመ ማንም የለም። የፈለገው የሃይማኖት መሪ ይሁን በትክክል የተፈጸመ የለም። የመጣበት ዓላማ ሁሉ ተልእኮ ሁሉ ዩኒክ የሆነ ራሱ መልአኩ ሲያውጅ ማን እንደሆነ የሰው እሱም ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለ። ኢየሱስ ማለት ያህዌ ሳልቬሽን ማለት ነው። ያ ዘ ሳልቬሽን ኦፍ ያ ወይም ጃ እነኚህ ሁሉ የእግዚአብሔር ስም ናቸው እና መድኃኒት ነው። ስለዚህ ከእርሱ በስተቀር አዳኝ የለም። ምንም አይነት መድኃኒት የለው። ምንም ለኃጢአት ምንም ከእርሱ በቀር ከድንግል የተወለደ የለም አለ በዓለም ላይ ከክርስቶስ በስተቀር እሱ ብቻ ነው። እሱ ነው አምላክ ነው እኔ ነኝ ያለው ነው። በችሎታውም እሱ ያለው ችሎታ ማንም የለውም። ያው ሰዎች የተደነቁበት ኃጢአተኛውን ይቅር ማለት ይችላል። ፈሪሳውያን እንዳጉረመረሙት እዚህ ላቸዋል አይደለም? ማርቆስ 2:10 ላይ ከአንዱ ከእግዚአብሔር በስተቀር ኃጢአትን ይቅር ማለት የሚችላለን? የለም እኮ ከእግዚአብሔር በስተቀር ኃጢአትን ይቅር ማለት የሚችል ማንም የለም። እሱ ግን ይችላል። ለምን? እሱ እግዚአብሔር ነው። እሱ እኔ ነኝ ያለው ነው። ስለዚህ እኔ ነኝ ያለው ነው አልፋና ኦሜጋ ነው። ከሱ በቀር መጀመሪያ የነበረ አለ? እሱ ነው አይደለም? ዮሐንስ ወንጌል ምዕራፍ 1 ላይ እንዳየ ነው በመጀመሪያ ከእግዚአብሔር ጋር የነበረ ሲፈጠር ሁሉን አብሮ የፈጠረ የለም። አልፋ ኦሜጋ እሱ ነው። እሱ የሽዋ አኔ የሽዋ ያህዌ ያለው
እኔ እኔ ነኝ ያለው ማለት ነው። ከእግዚአብሔር እኩል የሆነ ከሱ ሌላ ከእግዚአብሔር እኩል ነኝ ያላል ጳውሎስ ስለሱ ፊልጵስዩስ 2:5-6 ላይ እኮ እሱ ራሱን ዝቅ አረጋ አዋረደ እንጂ ከእግዚአብሔር ጋር ቢወዳደር የሚገባው ነው ባይ ነው። የሚገባው እኮ ነው። ነገር ግን ራሱን ዝቅ አረጋ እንደውም በባሪያ መልክ በሰው መልክ ተወለደ። ራሱን ዝቅ አርጎ ነው እንጂ ራሱን ከአምላክ እኩል ያደረገ ነው። ሌላ ማንም ይህን መሆን አይችልም። ከእርሱ በቀር የዘላለም ንጉሥ የለም ዕብራውያን 1:8 እንደሚለው። ለዚህ ነው የለውም ተወዳዳሪ እያልን የምንዘምረው። ምንም አቻ የለውም። ሌላ ከእሱ በስተቀር የመዳኛ መንገድ የለም። ከእርሱ በቀር ለሰዎች ኃጢአት በመስቀል ላይ የሞተ አለ? የትኛው መልአክ የትኛው ጻድቅ ማን ነው ደሙን ያፈሰሰ? ተረት ተውኝ፣ ግን ማን ነው ከሱ በላይ? መሞት ብቻ ሳይሆን ደግሞ እሱ እኮ ነው መቃብሩን ፈንቅሎ የተነሳ በሕይወት ዛሬ የሚኖር ያለን ጌታ የሞተ ነቢይ አይደለም፣ በሕይወት ያለ አምላክ ነው። በአብ ቀኝ ቁጭ ብሏል። አሁን ሞቶ የተነሱ ሰዎች አሉ፣ እሱም ያስነሳቸው አላዛር አንዱ ነው አይደለም? ግን ተመልሰው ሞተዋል። እርሱ ግን በኃይሉ ተነስቶ በክብር አሁንም በአባቱ ቀኝ አለ። አንድ ቀን ደግሞ ይመጣል። ታውቁታላችሁ ወይ? እኔ መንገድ እውነት ሕይወት ነኝ፣ በእኔ በቀር ወደ አብ የሚመጣ ማንም የለም። አንዱ ብልጩ አንድ ቀን ጥቅሱን ሊያዞር ፈለገ። ከብዙ ዓመት በፊት ነው ይሄ እኮ ሲል፣ ከእኔ በቀር እኔ ብቻ ነኝ ወደ አብ የምገባ ብሏል ለማለት ነው አለ። ነገሩን አያችሁ ሊለውጠው። ኖ ኖ ኖ ኖ፣ በእኔ በቀር በግሪክ አንብበው በእንግሊዝኛ አንብበው በፈለገ በእኔ ካልሆነ በስተቀር ወደ አብ መግባት አይቻልም። ተዘግቷል በሩ። ለምን ከተዘጋ በር ጋር እንላተማለን? በማያስገባ በሱ ብቻ መምጣት ድነት ይሰጣል። እንጸልይ።